የልጆች እናት ለኔም እናቶች እነሱ ናቸው። ያስወልጀ አመኩች ሽጨ እነሱ ነው ሸምጭ መበላ። አገራችን ቆላማ ነው። እህል በጣም አይሆንም። ቢዘሩትም ያው በነሐስ ግድም ነው ዝናብ የሚተወው። ያው በገንዘብ ያው ነዙና አረፍተን ያው ሽጠን እንጠቀማለን። ወጥት ያ ደግሞ ዲቫላ ሜሉት አለ እንግዲህ። ዲቫላ ማለት ከሙኩት ሊደርስ ሊቀጠቀጥ የተዘጋጃለ። እሱ ደግሞ 2500 2400 ያወጣል፣ 2600 የሚያወጣል። እንደ ሙኩቱም የሚያወጣል። ድሮ ድሮ እንደ ስጋው ነው የሚያወጣው። በበልግ ጥሩ ሆኖ ካለፉ ማለት ነው። ፍየሉ ምንም አይከሳም። እንደወፈረ ክረምት ይገባል። ከዛ ወዲህ እንደወፈረ ይዘልቃል ማለት ነው። አሁን በልጅነቱ እንግዲህ ራብ ይነካል። ከዛ ራፍ ከነካ በሽታ ያድራል። ከዛ ጥምዝዝ ይያለ በጣም አይወፈርም እንግዲህ። ቅዘን አለ። እንደገና ደግሞ ሆዳቸውን የሚነፋል። ሆዳቸውን ነፍቶ እስከ 3 ቀን ይነፋል። ከዛ ወዲያ ያስቀዝናል። ከቀዘነ አንዳንዱም ይድናል፣ አንዳንዱም እንደተነፋ ዝም ብሎ ይሞታል። ክትባት ያንተን ነው ያልተወጋሹ ትሞታለች። ከተወጋሽ ግና ትድናለች። በዚህ ምልክት አግንተናል። ምን ወቅጥረትማ እንግዲህ ዲፋ ምናምን ሰፊ ቢሆን ያው አንድ ዲፋ ወስዶ ከዛ ይሄ ነው ብሎ አጥሮ ውሃ ጥቶ ለበጋ አጥቶ ያው ማብላት ነበር። ዲፋ የለም። ያዙት አንዳንድ ሀፍታሞች ናቸው። እሱንም ጠቅልሎ ይዞ ለራሳቸው ያው ሽንኩርትና ሌላ ቲማቲም ነው የሚዘሩ። ከገበሬ መሻሻል ያለበት ምን ነው? ከብዙ ትንሽ አድርጎ ቢያንስ ቀለብ ያስፈልጋል። የኮረ በደንብ አንከባክቦ ለመያዝ ያስፈልጋል። ከብዙ ትንሽ አድርጎ ትንሹን አንከባክቦ ከያዙ አንዲቷ ከሁለት ቢያንስ የሚበልጠው ዋጋ ትሸጣለች።